Thank you.
ያብቻን ይባርከልን ሁላችንን በዚህ ከደኛና ሁላችንን እንዲባርከን አባታችን ሆይ ሰማያት ይብዙ የክርስቶስ ቤተሰቦች እንደምን ዋላችሁ? ለዚህ ሰዓትና ለዚህ ደቂቃ ያደረሰን አምላካችን ስሙ የተመሰገነ ይሁን። እስቲ ከፊታችን ያለችውንና ያለውን ንጉስና ንግስት እስቲ በልልታና በጭብጨባ እስቲ እግዚአብሔርን አመስግኑ። ዛሬ ሙሽራው እና ሙሽሪት ለምን እንደጠሯችሁ ታውቃላችሁ? ይሄን ብቻ ለመንገር ነው የቆምነው። የሁለቱ ጋብቻ የሁለቱ ትዳር የልደት ዕለት በቅዱስ ሥጋው በክቡር ደሙ በቤተ ክርስቲያን ተጠናቋል። ዛሬ ወንድማችን እህታችንን አቅፎ ቢሄድ ደሞ ማን ነው የሚጎትተው እንዳትሉ፣ ለምልክት ነው፣ ለምስክርነት ነው። የነሱ አንድነት፣ የነሱ ውህደት፣ የነሱ ጋብቻ በቅድስት ቤተ ክርስቲያን ተፈጽሟል። ዛሬ እናንተ ለምስክርነት ነው የተጠራን። አሁን እዚህ ውስጥ ሶስት አይነት ሰው አለ። ያገባላል፣ ያላገባላል፣ ግን የተጋባ ሲጠፋ። ግን እግዚአብሔር ቃል አንድ ስለሚያደርግ ለሰባት ደቂቃ ታገሱ። በመጽሐፈ መክብብ ምዕራፍ 4 ላይ አንዲት ቃል ተጽፏል። በሶስት የተገመደ ፈትል ፈጥኖ አይበጠስም። ሙሽራ ሙሽሪት ማንንም አልጨመሩም። ዘር አይደለም የጨመሩት፣ ገንዘብ አይደለም የጨመሩት፣ ሌላ ነገር አይደለም የጨመሩት። እግዚአብሔርን በቅዱስ ሥጋው በክቡር ደሙ ወደ ሰርጋቸው ሊታደም ጠርተው በሶስት ትዳራቸውን ገመዱት። መጽሐፈ መክብብ ምዕራፍ 4 ላይ በሶስት የተገመደ ፈትል ፈጥኖ አይበጠስም ይላል። ጎርፍ ጎረፈ፣ ንፋስ ነፈሰ፣ ዶፎ ረደ፣ ዘንሙ ዝናብ አተ ይላል። ዝናብ ዘነበ። ቤቱ ግን በዓለት ላይ ስለተሰራ እግዚአብሔር ስለተገኘበት ይህ ቤት አይፈርስም። አ በመካከሉ ማ ስለተገኘ? አረ ንገሩኝ፣ ማ ስለተገኘ? አሁ ሙሽሪትና ሙሽራ እግዚአብሔርን አምነው ሥጋ ወደሙ ስርዓተ ተክሊልን ቅዱስ ጋብቻን በሰርጋቸው ላይ ያስተናግደዋል። የቤታችን ማገር ሶስቶ ሁሉ ብለው ጠርተውታል። እግዚአብሔር ደግሞ ስለ ተስፋ ቃሉ አይዘገይም። በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ስታነቡ አመ ሳልስት ዕለት ከካለ ኮነ በቃና ዘገሊላ፣ በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ። የኢየሱስ እናት ከዚያ ነበረች። ድንግል ማርያም በሰርጉ ተገኝታለች፣ ጎረቤት ነበረች። ዶኪማስ ድግስ ደግሷል። እናቱን ወላዲተ አምላክን ጭንቅ አማላጇን ጠራት። ጎረቤት ናትና ቀድማ ሄዳ የሚወጠወጠውን እየወጠወጠች የሚሰራውን እየሰራች ተቀመጠች። ለምን? የእግዚአብሔር እናት ነኝ ብላ ኮርታ አልቀረችም። አያችሁ፣ ትትኗ አያችሁ። እሙ ለሊቅ ይላታል አባ ገብረ ዘጋስጫ። የሊቅ እናት ሊቅ ናት።
قد ما تغيّت سطوت أود دنقل مريم كتغيّت شوالا هاريات الناجيتا ودسر قد عدمو سي بلا سي تتاند نگر ودل سيلك قصو نگر ماي قولو نگر عمو بزو سوكو كبلا كتتاوالا يحكمو أتتاند دنقسو كترخة ما اني اللي بلولون ديارة قبلو مش رون يامان كودل دقو من نوت أرتونا سانسو ولو يحكمو أتتاند قل سرقلاي يوين تجي قدل أياتو قرلة خالة دنقل مريم قلت أدماس لتتراج من عالج أول يوين كيان ومو لجهو يوين تجي اللاتشو عالج مان مال لقراتو زاري مشروتو دنقل مريم تام مال لداتشو ذن ترتواتا يقدل خالة ويل الدن تنجو تشاتشن ناستنا جدن بلواتا سو عيد اللم يتروت بجن مريم سو عيد اللم ودترا لاتشو يقابلت
مشروطو عمالاجوان قدمو ترتوا أياتو أستدمو يلدتو لتدنجل مريمن قابزوان جيسان قابزوان دسوستي تقمل دفت فتنا يبتسل إني دوم المفروة عندنا قرنو السواب جانا قرياتو لكو عند تلقصو مستقبا مستي يوم ويعيلات نفرونو متعمل طوات نفرو كسات نفرو ما تعرفو موتج دينا